ለምንድን ነው ኦነግን ተለሸጅ ናጣጥፈሽ ቁጫሉ? በእርግጥ ኦነግ ብዙ ቦታዎች ተከፋፈለ፣ ብዙ ቦታዎች ላይ ተሰባበረ። ኦነግ እስካሁንም ድረስ የተለያዩ ቅርንጫፎችን ይዞ ያለ ድርጅት ነው። አንቺ እጅሽን አጣጥፈሽ ያ ሁሉ የከፈልሽበትን በዛ እንቅስቃሴ ውስጥ ነው ደርግ ያሰረሽና 10 ዓመት ከህይወትሽ ውስጥ የወሰደብሽና እርግፍ አርገሽ ትተሽ የተቀመጥሽበት እጅሽን አጣጥፈሽ ታዛቢ ብቻ የሆንሽበት ምንድነው ምክንያቱ? ሰለቸኝ። አይሳካም ብለሽ ፈራሽ ወይስ ሰለቸኝ? አይሳካም ብዬ አልፈራሁም። ጭቆና ባለበት ትግል አለ። ትግል ባለበት የተወሰነ ደረጃ መሳካትም አለመሳካትም እንደሚኖር አውቃለሁ። ግን እጄን ማስገባት አስጠላኝ። በቃ ሁሉም ሁላቸውም ነው ያስጠሉኝ። አንዳቸውም አይደሉም፣ አንድና ሁለቱ አይደሉም። ተፈነጣጠቁ። እኔ አንድ ቢሆኑ ነው ደስ የሚለኝ። አልሆኑም። ግን መጣላት አይደለም፣ ምንድን ነው የሚባለው? እርስ በርስ መባላት፣ እርስ በርስ መባላት ብቻ ሆነ። እንግዲህ በትራንዚሽኑ ጊዜ፣ በቻርተር ጊዜ ሰው ሁሉ ትልቅ ተስፋ አድርጎ ነበር። በቃ ነጻ ወጣን፣ በቃ ጮቤ መርገጥ ጀምረው ነበር፣ መፈንጠስ ጀምረው ነበር። ነጻ የተወጣ መስሏቸው ያንን ሁሉ ተስፋ ነው ጭልጥ ያደረገባቸው ሲወጡ ከመንግስት ተባረው ይሁን ፈልገው ይሁን ወጡ። ሲወጡ ሊደርሺፑም ሲወጣ እንትን ብለው ነበር። ሰው በቃ ያ ትልቅ የነበረው ተስፋ ጨለመበት፣ ድርግም አለበት በአንድ ጊዜ። ያ ሲሆን የጭቁን ህዝብ ጸባይ ነው፣ እርስ በርስ መባላት ኢምፕሎድ ያደርጋል። ወደ ውስጥ ነው የሚገባው። ያ ወደ ውጭ የነበረው ትግል ወደ ውስጥ ይገባና እርስ በርስ መባላት ይሆናል። እኛም ላይ ስንት ነገር ነው የደረሰው። ልጆቻችን ሳይቀሩ ልጆቻችንን እስራችን እንትን ሲያጠቋቸው ነበር ኦሮሞዎች። ያ በጣም አስጠላኝ፣ አንገፈገፈኝ። እኔ ሌላ ነገር ያው እነሱ ለሁሉም የጨለመው ተስፋ ለእኔም ጨልመዋል አይደል? ግን እንደዛ እንደማይቀር አውቃለሁ። የታፈነ ነገር መፈንዳቱ አይቀርም። ግን እርስ በርሳችን እንትን የምንባለው በጣም በጣም አንገፈገፈኝ። ቤት እኮ ስልክ እየደወሉ ስደብ ሞለጭ አድርገው ይሰድቡትና ለምን አባታቸው ነው ቤት የሚደውሉት? አይደውሉም። ለምንድን ነው ቤት እየደወሉ? ታያቸው ይለኛል። ታያቸው እሱ እኮ አሁን ትግሉን ሰርቷል፣ ተኝቶ ያድራል። ዝም በይው እንዴ! እኛን እንቅልፍ አሳጥቶ ነው እንዴ እሱ ተኝቶ የሚያድረው? የታባት ይበል ተይው ይለኛል። ጸጥ ብሎ እኮ ነው የሚያዳምጣቸው። ምንጭቃ አድርጌ ነው የምጥለው ቴሌፎኑ። ለምን አባታቸው ቤታችን ድረስ እየደወሉ ሀራስ የሚያደርጉን እላለሁ። በጣም ነው የምቆጣው። ስምንታቸው እንትን ይላሉ። በቃ ተኝቶ እኮ ያድራል ዛሬ ተዋግቷል ማለት ነው። ተኝቶ ያድራል። እኔን እንቅልፍ አሳጥቶ ነው እንደሱ ተኝቶ የሚያደርግ? ታባት ሁሉ ብዙ ሰው ነው እንግዲህ እንደዛ የሚያደርገው። አሁን ያናድደኛል በጣም። ምን ያደረጋችሁ ነው የሚሉት? ሸጣችሁን። ሸጣችሁን ምንድን ነው? ልጆቻችን ልጆቻቸው የሌንጮ ልጆች። ሌንጮ ምን አለው? አለው መርከብ አለው። ሌንጮ ምን አለው? ሌንጮ ቪላ አለው። ልጆቹ ባለቤቱ ማርቸዲስ ነው የምትነዳው። ልጆቹ ግል ትምህርት ቤት ነው የሚማሩት ምናምን። እኛንም የሚያውቁን እኮ ልጆች ናቸው እንደዛ የሚሉት ልጆች። የእኔ ልጅ ትልቋ ሁርያ በዛች ጊዜ ያንን በሚያስወሩበት ጊዜ በአንደር ቴብል 3 ብር ተከፍሏት እንጀራ ትጋግራለች። ከኦሮሞ ቢዝነስ ሴት እንጀራ ጋግራ 3 ብር ትቀበል ነበር። እኛ ግን እንደዛ ነው እንግዲህ የምንታየው። በጣም ያናድደኛል። ያ እንዴ ሞትንለት የተቃጠልንበት የተሰቃየንበት ትግል እኮ ነው ይሄ። ለምንድን ነው ይሄ ነው ወይ የሚከፈለን የሚለው ያናድደኛል። እኔ ግን ሁለተኛ ትውልድ መጥቷል አይደለ? ከዛ ትውልድ በኋላ በእኛ እድሜ ያለ ትውልድ ደግሞ የእናንተ ትግል የሚረዳ በጣም የሚያከብር የሚያደንቅ፣ ምናልባት መካከለኛው ትውልድ በዛ አይነት ግምት እንኳን ቢወስድ፣ አሁን አዲሱ ትውልድ የለውጡን እንቅስቃሴ ሲቀይር የነበረው የሚባልለት ትውልድ ደግሞ እናንተን በዛ መንገድ እኮ አይረዳም ፕሮፌሰር።
አሁን አሁን ደና ነው አሁን ደና ነው ሰውም እኮ የኛ ጊዜ ሰው አይቀርበንም ነበር እንደ አውሬ እኮ ነው የሚሸሸን የነበረው መንገድ በዚህ ካለፍኩኝ በዛ ተሻግሮ ሰላም እንዳይለኝ ፈርቶ በዛ ተሻግሮ ነው የሚሄደው መንገድ እንኳን አንገናኝም ይጣላል ነበር ይሸሸን ነበር እስር ቤት ሲመጡ ካዝና ቦርባሪዎች የሚባል ደግሞ አስሯል አንድ ጊዜ አግበስ ብሰው አምጥተው ደርግ እነሱን ሁሉ መጥተው ይጠይቁ ነበር እኛን እንዳያዩን እንዲች ብሎ ያልፉና ወደ ካዝና ቦርባሪዎች ሄደው እነሱን ሌቦች ዘራፊዎችን ነው የሚጠይቁት በፖለቲካ ታሰሩትን አይጠይቁም ነበር ዛሬ ሰው ይረባረባል ይተጋገዛል ይጠያየቃል ሰው ዛሬ በጣም ተሻሽለዋል ልጆች ልጆቹ ይሻላሉ ከኛ በጣም ይሄ ጄኔሬሽን በጣም ከኛ የተሻለ ጄኔሬሽን ነው እኛንም ትንሽ ኮንትሪቢዩሽናችንን ትንሽ ሪኮግናይዝ ማድረግ የጀመሩ ይመስለኛል ሶ ተስፋ አለኝ መልካም እንግዲህ የኢትዮጵያ ፖለቲካ አዙሪት ይዞታል ወይኔ እዛው እየተሽከረከረ ማራመርቶ አዙሪት ይዞታል ይባልና ላንቺ በቅርበት መታውቂው ስሙንም ስታነሽ የሚሰማው ዋለልኝ መኮንን ያነሳሉና ዋለልኝ መኮንን ሲያነሳው የነበረው ሐሳብ ከ50 አመት በኋላ እንደገና ተመልሶ እዛው ላይ ነው ያለው ወይም እንደገና ተመልሶበታል ብለው ምሳሌ የሚያነሱት ለኢትዮጵያ ፖለቲካ አዙሪትነት ምሳሌ የሚነሳው ዋለልኝ ነውና እንደው ዋለልኝ ከ50 አመት በኋላ ቢነሳና በህይወታው ላይ ቢመጣ እዛው ከቆመበት እዛው ከሱ ጥያቄ ላይ መቀጠል ይችላል ምንም ሳይ ወደ ኋላ ወደ ግራ ወደ ቀኝ ወደ ምናም መጻፎች ሳይገላብጥ ምንም ሳይ ምናልባት ፌስቡክ ነው እንጂ አዲስ ነገር የሚሆነው እሱ ያነሳቸው ጥያቄዎች እስካሁንም መልስ የሌላቸው እስካሁንም ያልተመለሱ እና በኢትዮጵያ ፖለቲካ እዛው ራሱን በራሱ የሚደፍቅ ተደርጎ ይታሰባልና በዛው ስለ ዋለልኝ ትግልና በርግጥ በወጣትነቱ በህይወት ያለፈ አውሮፕላን ጠልፋ ላይ ተሳትፎ አይደለም በዛ ህይወቱ ያለፈ ታጋይ ነው ዋለልኝ በዛው ስለሱም ይስማሽና የኢትዮጵያ ፖለቲካ ዛው ራሱን በራሱ የሚደፍቅበት ምክንያቱ ምን እንደሆነ ከነገርሽ አሁንም ከባድ ጥያቄ ነው በጣም ከባድ ጥያቄ ነው ምክንያቱም ብዙውን አላቀውም ወጪ ያለው ራቅኩኝ ከኦሮሞ ፖለቲካ መራቅ ማለት ከኢትዮጵያን ፖለቲካ ራቅኩኝ በጣም አስጸያፊ የሆነ ስለታየኝ ርቄ ነው የኖርኩት ግን እንደ አውትሳይደር ሉኪንግ ኢንሳይድ ከውጪ እንዲህ ወደ ውስጥ እንደሚያይ ሰው ሳየው የዋለልኝን እኔም ራሴ አልደረስኩበትም ዋለልኝ የሞተው እኔ ገና መጀመሪያ አመት ስገባ ነው የሞተው የተገደለው ሞትና ህይወት ትዝ ይልሻል እስከ ዛሬ ምን ይወራለታል ግን ስሙን ይዘን ሜዳ ለሜዳ ምንድነው ሰላማዊ ሰልፍ ያደረግን ዘመቻዎች ሰላማዊ ሰልፍ ያደረግን ስሙን አንግበን ነው የተነሳ ነው ለመጀመሪያ ጊዜ የብሔር ብሔረሰቦችን ጥያቄ ጠረጴዛ ላይ ቁጭ ያደረገው ፐብሊክ ላይ ያወጣው እሱ ነው ዲስከሽኖች ነበሩ ከዛ በፊት በየስተዲ ሰርክሉ በጣም በህቡዕ በድብቅ ምክንያቱም የኢትዮጵያ ናሽናሊዝም እፍን አድርጎ ስለያዘው ሁሉንም ነገር አፍ ነው ትንሽ ያችን ነገር የሚያነሳ ሰው እየተገደለ እየታሰረ በግዞት የወጣ ከሀገር ያቺ ነገር አትነካም አይነኬ ታቡ ነገር ነበር የብሔር ብሔረሰቦች ጥያቄዎች በሱ ድፍረት አውጥቶ ፐብሊክሊ አስቀመጠው አይ አፕሪሺየት ዳት በጣም ነው አፕሪሺየት ማደርገው ያንን በጣም ነው ማደንቀው ካሬጁን ወኔውን ምክንያቱም ያ በህቡ በድብቅ የሚያወራው ሁሉ በድብቅ ዲስከስ የሚደረገው ሁሉ አላወጣውም እሱ ነው መጥቶ ያወጣው እሱ ደግሞ መሆኑ በጣም ያስደስተኝ ነገር ቢኖር እሱ አማራ ነው
እንደ አማራ ነው ራሱን የሚያቆም እናልባት 6 ምናምን ጀነሬሽን ሌላ በረሰት ሊገባ ይችላል ይሆናል በዛን ጊዜ ግን እሱ አማራ ነኝ በኔ ስም የአማራ ስርዓት ጭቆና እያካሄደ ነው ብሎ ራስን ክሪቲሳይዝ ማድረግ ማለት ቀላል ነገር አይደለም ያ ነው በጣም የሚያስደስተኝ ስለሱ ስለዋለልኝ ስለወኔው ከወኔው በላይ ደግሞ ከረጃለው ትልቁ ወኔ ጣት መቀሰር ቀላል ነው አንቺ እቺ አጠፋች ወይንም ሲስተሙ አጠፋ ሲስተሙ ይያል ጣታችን መቀሰር በጣም ቀላል ነው ሁላችንም እናደርገው ነው አብዮተኛ ተባለ ሁሉ ሲስተም ላይ ጣት እየቀሰረ ነው ሲስተሙ የሚዋጋው እራሱን ግን አይዋጋም ሲስተሙ ግን ሲስተሙን የሚያራምደው ሲስተሙን የሚያስቀጥለው የኛ ተሳትፎ ነው ያንን ተሳትፎ ነው እሱ የተቃወመው እኔ አማራ ሆኜ የአማራ ስርዓት ሌላውን ሲጨቁ ማየት አልፈልግም አለ አሁን እኔ ኦሮሞ ሆኜ ኦሮሞ ሌላውን ሲጨቁ ማየት አልፈልግም ያን እንደዛ አይነ ሰዎች ናቸው የሚያስፈልጉን ዛሬ የሉም እንደዛ አይነ ሰዎች በጣም ብዙዎቹ ጎራጎራቸውን ይዘው ሌላው ላይ ብቻ ጣት መቀሰር ነው እንጂ ያ ነው አዙሪቱን ያን መራመርተ ውስጥ የሚከተንና ዝም ብሎ አዙሪት ውስጥ የሚከተን we don't እንትናንልም ያ እነኛ ሶስት ጣቶች አንቺ ላይ መቀሰረውን ጣት ሶስት ጊዜ እኔ ላይ መቀሰር አለብኝ ያንን አንቺን ለመረዳት እኔ ራሴን አንቺ ውስጥ ማየት አለብኝ ያንን አናደርግም ያለ ነው አንደማመጥም የራሴ ጎራ ፍጹም ትክክለኛ ፍጹም እውነተኛ ፍጹም ሀቀኛ ሀቆ ያለው ኔጋ ሌላው ነው ጥፋተኛ ሌላው ነው ኃጢአተኛ እንደዛ ነው እንደዛ ነው የምንታየው ያንን አለማድረጋችን ነው እኔ የሚመስለኝ ጭቆናውን ማቆም እንደው አይደልኝ አይነት ሰዎች አሉን በዚህ ጊዜ አይታዩኝም እኮ ነው ምልሽ እንደሱ አይነቶች ቢታዩ እንደሱ አይነት ሰዎች ብዙ ቢኖሩ ኖሮ ኦሮሞ ሆኖ የኦሮሞን ስር ሌላው ኦሮሞ ሌላውን ሲጨቁን የሚዋጋ አማራ ሆኖ አማራ ሌላውን ሲጨቁን የሚዋጋ ትግሬ ሆኖ እንደዛ ቢኖር ትንሽ ኮመን ግራውንድ ይኖር ነበር እዛች ኮመን ግራውንድ ላይ ደግሞ ይሰባሰቡ ነበር ሀቀኞች እንትን ነው የሚባለው ተራማጆች ይሆኑ እቺን አገር if we wanted to hold together ያቺ ኮመን ግራውንድ ታስፈልገናለች ያቺ ኮመን ግራውንድ ነች የጠፋችው ምለው እኔ ሁሉም የራሱን ብቻ ጥቅም ጠባቂ ሆነና የሌላውን ያጣጥላል ያቃልላል ስለዚህ ዋለልኝ ልዩ ሰው ነበር ባካ እኔ ሂሮይ ነው አድርጎታ በሁለት መንገድ he named it ስሙን ጠራው ማይጠራውን ስም ጠራ publicly ቁጭ አደረገው ዛ ሁለተኛ ራሱን ክሪቲሳይዝ አደረገ ራሱን እንደ ኢንዲቪዲዩዋል እንድ እንደ ግል እንደ ህብረት ማህበረሰብ ብሄር እንደ ብሄር ክሪቲሳይዝ አደረገ ያ ነው የሚያስፈልገን ባይነኝ እኔ እንደሱ አይነት ኤግዛምፕል ቢኖር በጣም እቺ ሀገር it will hold together ብዬ ነው የማምነው መልካም ወደ ሲቄ እንመለስ ወዲያው ወደ ሴቶች ደግሞ ተፈናጥሬ ሄድኩ ከፖለቲካ ወጣውና በኦሮሞ ባህል ውስጥ የሴቶች በደንብ የሚታወቁበት የሴቶች እንቅስቃሴ ያለበት የሲቄ ስርዓት ነው ይህ ስርዓት በአንድ ወቅት በጣም የተዳከመበት ሊጠፋ የተዳረሰበት ሁኔታ ደርሶ ነበር ይሄ ባህል እና አንድ ጽሑፍ ጻፍሽ አይደለም ጽፈሻል እንጂ ጽፈሻል ከዛ በኋላ ሰዎች ሲናገሩ ሰማሁት እንደ አዲስ የስቄ ሁኔታ እንደ አዲስ እንደተንቀሳቀሰ ነው እና ምንድን ነበር የጻፍሽው አሁንም እኔ ነኝ ክሌም ክሬዲቱን ሁሉ ክሌም ማድረግ አልፈልግም ግን አይዲያው ከብዙ ሰዎች ጋር ዲስከስ የተደረገ ነገር ስለሆነ ብቻዬን ክሌም እንዳላደርግ ብዬ ነው ግን ጽሑፉን ጽፌያለሁ
እንደውም አንድ ፕራይዝ ዊን አድርጓል የሆነ ሽልማት አግኝቷል ያ ጽሁፍ 1994 ነበር በፈረንጅ ስንት አመት ነው 19 ስንት 94 በፈረንጅ ወደ 25 አመት 26 አመት አካባቢ ነው አዎ ያኔ ሽልማት አግኝቼበታለሁ በኋላ ግን በጆርናል ኦፍ ኦሮሞ ስተዲስ ላይ በ97 ፐብሊሽ ተደረገ አሁን 1997 ማለት ነው በፈረንጅ አሁን ዘ ሲቅ ኢንስቲትዩሽን ኦፍ ኦሮሞ ወመን ነው የሚለው ምንድን ነው ጻፍሽው ያልሽ ስለ ባህሉን ተዳክሞ ነበረ ጠፍቶ በጣም ተመናምኖ ነበረ እና እሱን ነው ያንቀሳቀሰችው በአርቲክሉ አስለ ተባለ ነው ምንድን ነበር ጽሁፉ ጭብጡ ወል ጭብጡ ለምንስ መጻፍ ፈለግሽ አንዴ የኛን ትግል ያየሁኝ ከፖለቲካው እኮ ስርቅ እንደዚህ አይነት ላይ ነው ትግሌን ኤነርጂን አው ጉልበት ሽን ነው እንደዚህ አይነት ነገር ላይ ነው ያሳረፍኩት ከዛኛው ስነቀል የጻፍኩት የሴቶችን ትግል ነው እሱ ብቻ አይደለም የተለያየ ነገሮች ጽፌ ነበር ግን ሲቄው ወደ back to the roots የኢንዲጂነስ ሩታችንን ሪክሌም እናድርግ ምክንያቱም ሳይው የገዳውንም የሲቄውንም ሳይ ገዳ እንግዲህ ኦሮሞ ሊብሬሽን ኦነግ ገዳውን ተቀብሎታል ገዳውን ወደ ሊብሬሽን እንትናቸው አስገብተውታል ለገዳ እንታገላለን ምናምን ብለዋል ሲቀዋን ግን ገሸሽ አርገዋታል አላነሷትም ያቺን ማንሳት ነው የፈለግኩት እኔ እነሱ የቀበሯትን እኔ ደግሞ ማንሳት ፈልጌ ነው በዛ ምክንያት ነው የጻፍኩት ግን ለዛ የጻፍኩት ሌላ አርቲክል ነው ያኔውኑ ነው የሴቶች ተሳትፎ በኦነግ ውስጥ ምን ይመስል እንደነበር ስንቱ የናሽናል ሊብሬሽን ሙቭመንትስ በሙሉ ከአፍሪካ ከኤዥያ ከላቲን አሜሪካ ዲኮሎናይዝ ሲያደርጉ መጀመሪያ ሴቶችን ያሰባስቡ እና ግባቸውን ሲመጡ ሴቶችን ወደ ጓዳ እንደገና ይመልሷቸዋል አሁን ያቺ ቁጭት ስላለችኝ በዛች ጻፍኩኝ ግን የሶሻሊዝሙም ይሁን የካፒታሊዝሙ የኢስቱም ይሁን የዌስቱ አይዲዮሎጂ ለኛ አይጠቅመንም ምክንያቱም እኛ ከዛ የበለጠ ፊሎሶፊካሊ ሶ ዲፕ የሆነ እንትን አለን ፕራክቲስ አለን ባህል አለን ያ ቢወጣ ለማንኛችንም መፍትሄ ይሆናል የኢስቱንም አንፈልግም ሶሻሊዝሙንም አንፈልግም ካፒታሊዝሙንም አንፈልግም ይሄንን ብናወጣት የበለጠ ለሴቶች ተሳትፎ ለሴቶች ምንድነው ማንነት ለሴቶች ምንድነው ነጻነት ኮንትሪቢዩት ያደርጋል ብዬ ነው ያንን የጻፍኩት ያ እንግዲህ ያው ፕራክቲሱን ነው የሚያመጣው ሲቄ ምን እንደነበረ ሲቄ በትርናት ለልጅ የምትሰጥ ለልጃገረድ ስትዳር የሚሰጣት ነው እናቷናት የምትሰጣት የእናትና የልጅ ተስስር ሪሌሽንሺፕ መስመሩን ነው የሚያሳየው አልፎ ደግሞ የኔና የልጄ ብቻ ሳይሆን የሁሉም እናቶችና ልጆች ተስስር ነው ከዛ አልፎ ደግሞ የሴቶች ሁሉ ተስስር ነው ተስስር ወርዶ አልመጣልኝም ሪሌሽንሺፕ ነው ሚውቹዋል ሪሌሽንሺፕ ያቺ በትር በዛች በትር መብቷን ኢትስ ፖለቲካል ዌፐን ደግሞ መብቷን ታስከብርበታለች አንድ ወንድ ይሁን ምን መብቷን ትንጭ እንዲት ቢነካ እሪ ብላ ትወጣለች እችን ብድግ አድርጋ እንትኗን ሲቃዋን ስታ ግማሾቹ ልልልልልልል ነው የሚሉት ግማሾቹ እሪ ነው የሚሉት ሁሉ ሴት አላት እንግዲህ ያገባች ሴት ሲንቃዋን ይዛ ሁሉም ትመጣና አንቺ ጋር ቆማሉ እንግዲህ ያንቺ መብት ከሆነ የተነካው መጥተን ካንቺ ጋር እንቆምና አብረንሽ እንጮሃለን ወደ ዛፍ ስር እንሄድ ለቅልጡ የሚባል ዛፍ የሴቶች ዛፍ ነው ስር እንቀመጣለን ወደ ቤት አንገባም ያ በደል እስከሚ የኦሮሞ ወንድ ደግሞ ጸጥለጥ ብሎ ነው የሚቀበለው ቅጣቱን ይቀበል እስኪቀበል ድረስ አይገባም ቤት እንግዲህ ሰዎች ወንዶቹ ቶሎ ሽማግሌ መላክ አለባቸው ምክንያቱም ሴት
የሌለበት ኮሚኒቲ ኢትስ ኮላፕስ አድርጓል ኦሬዲ ኮላፕስ አድርጓል ሴት ከወጣ ካልተመለሰ ሌላ ደሙ ባይደክስ አለ ኮምፒውተር ሌላ ነገር የሚፈሩት ደሞ አላቸው ይሄ ጎሳ ቶሎ የሲቀ ሴቶችን ካላስታረቀና ካላስገባ ያኛው ጎሳ ወራ ይወስድባቸዋል ጦርነት ይከፍትባቸዋል አሃ ጦርነት ሴቶቹን ይወስድና እሺ ጦርነት ይከፍትባቸዋል የራሳቸው ሚስቶች ይዞባቸው ይሄዳል ይዞባቸው ይሄድና ጦርነት ይከፍትባቸዋል እስኪገቡ ድረስ ይዞባቸው አይሄድም በክብር ገለል ያደርጋቸዋል ጦርነት እነዚህ ላይ ስለሚከፈት እነሱን ዲማንዳቸውን ስላልመለሱ ጦርነት ይከፍትባቸዋል ሌላው እንደዛም ከዛም በኩል ከሆነ እንደዚህ ሆኖ እነኚህ የሚያደርጉት ሶ የፓክት ነው ሶሻል ፓክት ነው ሶሻል ኮንትራክት ነው እንደዚህ ነው ሰው እንትናቸው ሲቄ መብታቸውን ሲያስከብሩ ይቆያሉ በጥናቱ መሰረት ሲቄ የተዳከመበት ሴቶቹ ዘመናዊ ሆነው ነው ወይስ በምን ምክንያት ነበር ሲቄና ገዳ አንድ ላይ ነው የሚሰሩት ለከ ነው ሲቄና ገዳ መለያየት አይችልም ተለያይተው መስራት አይችሉም የኦሮሞ የራሱን ጉዳይ በራሱ ገቨርን በሚያደርግበት ጊዜ ሁለቱ ተጋግዘው ይሰሩ ነበር አሁን የኦሮሞ ስርዓት የገዳ ስርዓት እየቀረ ግማሹም ወደ ፊውዳል እንትን ያደገ ግማሹም እንግዲህ ወደ ኢትዮጵያ እየተቀላቀለ የሴንትራል ጋቨርንመንቱ ኢትዮጵያ በሚሆንበት ጊዜ ያ ጋቨርንመንት ሰልፍ ጋቨርንመንት ይቀራል ማለት ነው ያ ሲቀር የሴቶችም ይቀራል አብሮ ነው ይቀረው እንጂ ሴቶች ሞደርን ሆነው ምናምንም አይመስለኝም እኔ እሱ ደግሞ እንትን ይኖረዋል መማር ትምህርት ቤት መሄድ ያችን ጥለሽ ነው ትምህርት ቤት የምትሄጂው ስራ ስትሰሪ ያው ሞደርናይዜሽን ትልቅ ጠላት ነው ለዚህ ነው ሞደርናይዜሽን ትች እንመለስ ወደ ሩትስ ወደዛ መመለስ ሳይሆን መመለስ ወደዛ መሄድ ሳይሆን ባሉ እንዳይደከም ፕሪንሲፕሉን ይዘን ለዛሬ ኮንቴክስታችን ዘመናዊ ልናደርገው እንችላለን ወይስ በዛው አይነት ሁኔታ ነው ልንቀጥልበት የምንችለው ለምን ዘመናዊ ማን ይሰበሰብልናል አሁን ወንዶቹን እኔ በደግ ብዬ ሲቄን ይዤ ቦታ አለኝ ቤቴ ግን ይዤ ቦታ ማንስ አንደርስታንድ ያደርገኛል ማንስ ከዛ ከኔ ጋር ሆኖ ተሰብስቦ ያንን አመጽ መቼም አመጽ ነው ወንዶች ላይ አመጽ ነው እና እሱንስ አመጽ ማን ይተባበረኛል አሁን እሱ ላይ እንስራ እኮ ነው የምለው እኔ አሁን ለዛሬ ነባራዊ ሁኔታ እናዘምነው ያንን እናምጣ አብረን እንቁም አብረን እንታገል ለነጻነታችን ለመብታችን ወንድ ብቻ ሳይጠቃ ነው ወይስ በፖለቲካውም ችግር ቢገጥም በማህበራዊ ኖርም ችግር ቢገጥም ነው እሱ በሁሉም ነው በሁሉም ነው መብቷ ቢነካ በማንኛውም ነገር አሁን ለምሳሌ የሆነ ሰው ምናምን ቢሰርቅብሽ ለምሳሌ ትታገያለሽ ግን ያኔ መስከረም ይባል አትጠየቅም ሴት ቃሏ እንደ እነት ይቀበሉላታል ማንኛውም ሽማግሌ ጋር ብትሄድ መስከራ አትጠየቅም አጠፋሽ ሳትጠቃ ተጠቃው አትልም እሚል አመረካከት እምነት አለ ነበር አሁን ያንን እናምጣ እና ሳልጠቃ ተጠቃው አልልም መብታችንን እናስከብር አብረን ወንድ ይልሽ ወንድና ሴት የተለያየ ወንድም ሴትም ነው አብሮ መታገል ያለበት ማለት ነው ምክንያቱም አንድ ላይ ነበር ሲታገሉ የነበሩት ወንዶች የነሱ መብት ባያውቁላቸው ኖሮ ሲቄ ስራ ላይ ውልም ነበር ሳንክሽን ስለተደረገ ነው እንደ መብት ስለተቆጠረላቸው ነው ያንን መብት ደግሞ ለማክበር ወንዱ እሺ ስላለ ነው ስለዚህ ሁለቱም አብሮ መሆን አለባቸው ባይነኝ ነው የጾታ ማግለል ጉዳይ አይደለም የሲቄ ጉዳይ በጣም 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 ቆንጆ ቃለ መጠይቅ ትምህርታዊ ቃለ መጠይቅ ነው ያደረግነው በጣም አመሰግንሻለሁ ፕሮፌሰር መልካም እድልም እመኝልሻለሁ እግዚአብሔር ይስጥልኝ እኔም በጣም ነው የማመሰግነው በጣም አፋጠሽኛል አመሰግንሻለሁ በጣም በጣም ከባድ ጥያቄዎች ነው የጠየቅሽው ታንክ ዩ እሺ እሺ ፕሮፌሰር እሺ ተመርቃችሁ የፕሮግራሙን በዚህ ጨርሻለሁ ሳምንት በሌላ ፕሮግራም በሌላ ግራስ ከምንገናኝ በያላችሁበት ጤና ይስጥልኝ